ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የልውል እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋህዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጾለት ሐሙስ በሰላም በፍቅር በምህረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ አላደረሰን ለሀያሉ ልውል እግዚአብሔር ክብር ምስጋና ሁሉ ለርሱ ይሁን አሜን በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የሰሞነ ህመማት አራተኛው እለት ሐሙስ ጸለተ ሐሙስ ይባላል ሕጽበተ ሐሙስ ይባላል የሚስጢር ቀን ይባላል የሀዲስ ኪዳን ሐሙስ ይባላል የነፃነት ሐሙስ ይባላል የትእዛዝ ሐሙስ ይባላል አረንጓዴ ሐሙስ ይባላል የአገልግሎት ቀን ይባላል ጸሎተ ሐሙስ ጌታችን ኢየሱስ ክርስቶስ በዚህ ዕለት ፍጹም ሰው ፍጹም አምላክ መሆኑን ለመግለጥና ላርያነት ጸሐፈተ ፈረሳውያን የአይሁድ ካህናት መጥተው እስኪ ኢየሱስ በደብረ ዘይት በየተሰማኔ ሰማኔ ስፍራ አባት ሆይ ብትፈቅድ ይህን ጽዋ ከኔ ውሰድ ነገር ግን የኔ ፍቃድ አይሁን ያንተ እንጂ እያለ ሲጸልይ በማደሩ ጸሎተ ሐሙስ ይባላል የማቴዎስ ወንጌል ምዕራፍ 26 ከቁጥር 36 ሉቃስ ምዕራፍ 22 ከቁጥር 42 ህዝበተ ሐሙስ ትህትና ፍቅር መታዘዝ እንዲሁም የአገልግሎትን ትርጉም ለማስረዳትና ለማስገንዘብ የደቀ መዛሙርቱ ንግር በማጠቡ ህዝበተ ሐሙስ ይባላል ሐዋርያው ቅዱስ ዮሐንስም እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ እንዲሁም አላቸው ያደረገላችሁን ታስታውሳላችሁን እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ ትተጣጠቡ ዘንድ ይገባችኋል ሲል ተናግሯል የዮሐንስ ወንጌል ምዕራፍ 13 ከቁጥር 12 እስከ 20 ጌታችን የደቀ መዛሙርቱ ነገር በፍጹም ትህትና ዝቅ ብሎ ያጠበበት እለት በመሆኑም ህዝበ ይባላል የዮሐንስ ወንጌል ምዕራፍ 13 ከቁጥር 3 እስከ 11 የሚስጥር ቀን ይባላል የሚስጥር ቀን ከሰባቱ ሚስጥራት አንዱ የቅዱስ ቁርባን ሚስጥር በዚህ እለት ተፈጽሟልና የሚስጥር ቀን ይባላል ይህ ስለ እናንተ በመስቀል ላይ የሚቆረሰው ስጋዬ ነው እንካችሁ ብሉ ይህ ስለ እናንተ የሚፈሰው ደሜ ነው ከእርሱ ጠጡ በማለት ምስጢር ቁርባንን የመሰረተበት ወይም እራሱ ምስጢር ቁርባንን የጀመረበት ቀን በመሆኑ የሚስጢር ቀን ተብሎ ይጠራል ይኸውም የሰው ልጆች ስጋውንና ደሙን ተቀብለን ከእርሱ ጋር አንድነትና ህብረት እንዲኖረን ጥንት ጥላት ዳብሎስንም ፍጹም ድል ነስተን ሰማያዊ ትርስት መንግስተ ሰማያትን እንድንወርስ ለማስቻል የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 29 አይሁድ ጌታችንን ለመያዝ በእነርሱ ጥበብና ፍላጎት ቀስ ብለው መጥተው የያዙበት ቀን ስለሆነ በዚህ ዕለት በለሆሳስ ብዙ የድምፅ ጭሆት ሳይሰማ የቅዳሴ ስርዓት ይፈጸማል ስለሆነም መላው ህዝበ ክርስቲያን በዚህ የህዝበት የሚስጥር የጾለት ቀን በተባለው በዚህ ዕለት በንስሐ አጥበው ስጋ ወደሙን ሙን እንዲቀበሉ ቤተ ክርስቲያን በአጽኖት ታስተምራለች የሀዲስ ኪዳን ምስዋተ ኦሪት በእንሰሳት ደም የሚቀርብ ምስዋት ቀርቶ ለዓለም ድህነት ራሱን ምስዋት አድርጎ ያቀረበበት ቀን በመሆኑ የሀዲስ ኪዳን ሐሙስ ይባላል ኢየሱስ ክርስቶስ ደቀ መዛሙርቱን ለፋሲጋ የሚሆነውን እራት እንዲያዘጋጁ ነግሯቸው ስለማዘጋጀታቸውና የደቀ መዛሙርቱን እግር አጥቦ እንጀራንም አንስቶ አመሰገነ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይሄ ነው ይሄንን ለመታሰቢያ ያደርጉት አለ እንዲሁም ካራት በኋላ ጸጓውን አንስቶ እንዲህ አለ ይህ ጽዋ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው ብሎ የሰጠበት ቀን በመሆኑ ይህ አዲስ ኪዳን ሐሙስ ይባላል ልቋስ ምዕራፍ 22 ከቁጥር 19 የነፃነት ሐሙስ ከአዳም ውድቀት ጀምሮ ከአዳም ጀምሮ አምስት ሺ አምስት መቶ ዘመን ያህል ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃቱን እንዲሁም የሰው ልጅ ያጣውን ክብር መልሶ በማግኘቱ ያረጋገጠበት ከእንግዲህ ወዲህ ባሮች ያልላችሁም ባሪያ ጌተው የሚያደርገውን አያውቅምና ወዳጆቼ ግን ብያችኋለሁ ብሎ ነፃነት ያወጀበት እለት ስለሆነ የነፃነት ሀሞስ ይባላል ዮሐንስ ወንጌል ምዕራፍ 15 ከቁጥር 15 የትዛዝ ሀሙስ ይባላል የትዛዝ ሐሙስ የደቀ መዛሙርቱን እግር አጥቦ እኔን ጌታና መምህር መምህር መምህርና ጌታ ሲሆን እግራችሁን ካጠብቁ እናንተም እንዲሁ አድርጉ ብሎ ያዘዘበት ዕለት በመሆኑ ትዛዝ ሐሙስ ይባላል ወደ ፈተና እንዲያትገቡ ተግታቹ ጸልዩ መታሰቢያን አድርጉ ብሎ ያዘዘበት እለት ነውና ትእዛዝ ሐሙስ ይባላል አረንጓዴው ሐሙስ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ በጌት ሰማኔ ባተክልቱ ቦታ ላለ ሰዓት ስለ ያንን ስፍራ ለማስታወስ ይባል እለቱ አረንጓዴው ሐሙስ ይባላል የአገልግሎት ቀን ይባላል የአገልግሎት ቀን በዚህ ስያሜ የተጠቀሰው ጌታ በፍጹም ፍቅር በፍጹም ትህትና የደቀ መዛሙርቱ ንግር ዝቅ ብሎ ያጠበበት የአገልግሎትን ነገር ያስረዳበት ስለሆነ የአገልግሎት ቀን ይባላል እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና እውነት እውነት እላችኋለሁ ባሪያ ከጌተው አይበልጥም መልእክተኛም ከላከው አይበልጥም ይህን ብታውቁ ብታደርጉትም ብፁዋን ናችሁ ዮሐንስ ወንጌል ምዕራፍ 13 ከቁጥር 15 የፋሲጋ ዝግጅት በተደረገበት በዚች ዕለት በዚች ሐሙስ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የማጠቃለያ ትምህርት የሰጠበት ከፋሲጋ በዓል ጋራ ስርዓተ ሀዲስን የመሰረተበት ከደቀ መዛሙርቱ ጋር ለመጨረሻ ጊዜ አብሮ የነበረበት ስለ ሁሉ ራሱን በፍቃድ ያሳልፎ በመስጠት ፍቅሩን የገለጠበት የደቀ መዛሙርቱ እግር በማጠብ ፍጹም ትህትናውን የገለጠበት በይሁዳ ተላልፎ የተሰጠበት ወታደሮቹ የያዙበት ዕለት መሆኑ ይነገራል ማቴዎስ ምዕራፍ 26 ከቁጥር 11 እስከ 46 ልቋስ ምዕራፍ 22 ከቁጥር 1 ማርቆስ ምዕራፍ 14 ከቁጥር أربعة هولت إسكا خمسة هولت يوان نس مراف أسرة سمنت كوكتران إسكا أسرة هولت كرستوس كرستوس أملاكن زمت أحا وهم بنت يعني معته بزوانا عملاقا جن كالاتو بركاتك فلن أمين بقبر هماماته لاتا حاموس يمين نباب ከጠዋቱ አንድ ሰዓት ዘጸሐት ምዕራፍ 17 ከ ቁጥር 8 እስከ 16 የሐዋርያ ሥራ ምዕራፍ 1 ከ ቁጥር አምስት እስከ 20 መዝሙር ምዕራፍ 54 ቁጥር 21 እስከ ሁለት ልቋስ ምዕራፍ 22 ከ ቁጥር 1 እስከ 14 ከጠዋቱ 3 ሰዓት ዘጸሐት ምዕራፍ 32 ከ ቁጥር እስከ አምስት ምዕራፍ ሶስት ቁጥር 1 እስከ ሶስት ሚኪያስ ምዕራፍ ሁለት ከቁጥር ሶስት እስከ ሶስት ሲራክ ምዕራፍ 24 ከቁጥር 1 እስከ 11 መዝሙር ምዕራፍ 93 ከቁጥር አንድ እስከ 22 የማቴዎስ ወንጌል ምዕራፍ 26 ከቁጥር 17 እስከ 19 ከቀኑ 6 ሰዓት ኢሬየር ምዕራፍ 7 ከቁጥር 2 እስከ 5 ምዕራፍ ከቁጥር 39 እስከ 44 ሚኪያስ ምዕራፍ ሁለት ከቁጥር 7 እስከ 13 ሚኪያስ ምዕራፍ 3 ከቁጥር 1 እስከ 8 ሶፊ ምዕራፍ አንድ ከቁጥር ሰባት እስከ አስራ ስምንት ሲራክ ምራፍ አስራ ሁለት ከቁጥር አስራ ሶስት ፍጻሜው መዝሙር ምራፍ ሰላሳ ከቁጥር አስራ ሶስት እስከ አራት ማርቆስ ምዕራፍ 1 14 ከቁጥር 12 እስከ 16 ከቀኑ 9 ሰዓት ዘፍጥረት ምዕራፍ 22 ከቁጥር 1 እስከ 19 ኢሳያስ ምዕራፍ 6ሳ 61 ከቁጥር 1 እስከ 7 ዩኤል ምዕራፍ 27 ከቁጥር 1 እስከ 2 22 ዩኤል ምዕራፍ 28 ከቁጥር 1 እስከ 1 13 ሚልኪያስ ምዕራፍ 1 ከቁጥር 9 እስከ 1 14 ምልኪያስ ምራፍ ሁለት ቁጥር አንድ መዝሙር አት መዝmር ያ 2ት ቁጥር አንድ እስከ ሁለት ልቋስ ምራፍ ሃያ 2ለት ሰባት እስka ስ ሶስት ካቃኑ 1 ሰዓት ርር ምዕራፍ ሰላሳ አንድ ቁጥር አምስት ስድስት ኢሳያስ ምራፍ ሰላሳ አንድ እስከ ዘጠኝ ኢሳያስ ምራፍ 2 አንድ ኢሳያስ ምዕራፍ ሰላሳ ሶስት አንድ እስከ አንድ ኢሳይያስ ምዕራፍ ሁለት ከቁጥር ሶስት እስከ አምስት ኢሳያስ ምዕራፍ ሶስት ከቁጥር 1 እስከ ሁለት ኢሳይያስ ምዕራፍ አራት ከቁጥር 1 እስከ 8 መዝሙር ምዕራፍ ዘጠኝ ከቁጥር 17 እስከ 18 ዮሐንስ ምዕራፍ ሶስት ከቁጥር አንድ እስከ አንድ ከምሽቱ አንድ ሰዓት ህዝቅኤል ምዕራፍ ሁለት ከቁጥር 1 እስከ ህዝቅኤል ምዕራፍ 43 ከቁጥር 1 እስከ አንድ መዝሙር 68 መዝሙር ምዕራፍ 68 ከቁጥር 1 እስከ 20 እስከ 2 ዮሃንስ ምዕራፍ 10 ከቁጥር 17 እስከ እስከ 21 ከመሽቱ 3 ሰዓት አሞ ምዕራፍ ምዕራፍ 4 ከቁጥር 2 እስከ 13 መዝሙር 3 139 ከቁጥር 1 እስከ 2 ዮሃንስ ምዕራፍ 1 12 ከቁጥር 1 እስከ 11 ካለሪቱ ስድስት ሰዓት አሙ ምዕራፍ ሶስት ከቁጥር አንድ እስከ አስራ አንድ መዝሙር መቶ ዘጠኝ ከቁጥር አንድ እስከ ሁለት ዮሐንስ ምዕራፍ አስራ ሁለት ከቁጥር ሰላሳ ስድስት እስከ አርባ ሶስት ዘጠኝ ሰዓት ምዕራፍ ሀያ ከቁጥር ሀያ ሰባት እስከ ሶስት መዝሙር ምዕራፍ ሰባት ከቁጥር አንድ እስከ ሁለት ዮሐንስ ምራፍ 12 ከቁጥር 44 እስከ 50 ካለሊቱ 11 ሰዓት ኢሬል ምዕራፍ 8 ከቁጥር 4 እስከ ዘጠኝ መዝሙር ምራፍ 61 ከቁጥር 1 እስከ 2 ምራፍ 12 ከቁጥር 44 እስከ ምሳ አምላካችን ከለቱ ረዴት በረከት ይክፈለን አሜን እንበለ ደዌ ወህማም እንበለ ጻማ ወድካመ ኣመ ከማ ዮም ያብፅሓና ያብፅሓ ከሞ ለብርሃነ ተንሳዊ እግዚሓብሔር በፍስሓ ወበሰላም ኣሜን ወስብሓተለ እግዚኣብሔር ወለ ወላድቱ ድንጌል ወለ መስቀሉ ክብሪ አሜን ኣሜን ኣኑሮኛ ንቸርነት ዝከልየለው ደግናት እንዳንታይነት ሁሉም ነገር ነገርቲ ዝለ ሁሉም ነገር ትዝ ይለኛል አኖሮኛ ልቸርነት ልኬን የለው ደግነት እንዳንት አይነት ክት ይገኛል ሁሉም ነገር ትዝ ይለኛል ሁሉም ነገር ትዝ ይለኛል ያቺ ፈዋሻ ደኝች ዛሬም ለእኔ ተዘርግታ